ሰላም ተመልካቾቼ እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። እንደምታውቁት ዛሬ የገና ዋዜማ ነው። ይህንን በዓል ማስመልከት ለሁላችሁም የቻናሌ ቤተሰቦች እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። ከዚሁ በዓል ጋር በተገናኘ ለቤተሰቦቻችሁ እንዲሁም ደግሞ ለወዳጅ ዘመዶቻችሁ የእንኳን አደረሳችሁ መልእክቶችን የምታስተላልፉባቸውን አሪፍ የሆኑ የገናን በዓል የሚገልጹ ኢሜጆችን አርቲፊሻል ኢንተለጀንስ በመጠቀም እንዴት አድርገን ክሬት እንደምናደርግ በዚህ ቪዲዮ ላይ እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁ ይቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ። አሁን በቀጥታ ወደ ቪዲዮ ነው። እሺ ተመልካቾቼ እንደምታውቁት እነዚህን ኢሜጆች ክሬት ለማድረግ የምንጠቀመው የአርቲፊሻል ኢንተለጀንስ ዌብሳይት ማይክሮሶፍት ቢንግ ኢሜጅ ክሬተር ይባላል። ለዚህ ዌብሳይት አዲስ የሆናችሁ ካላችሁ በቀላሉ ይሄንን ዌብሳይት አክሰስ ለማድረግ በስልካችሁ ላይ ወይም ደግሞ በኮምፒውተራችሁ ላይ በሚገኝ የኢንተርኔት ብራውዘር ላይ ትገባላችሁ። በመቀጠል ሰርች ባር ላይ በመሄድ ማይክሮሶፍት ቢንግ ኢሜጅ ክሬተር ብላችሁ ሰርች ታደርጋላችሁ። ማይክሮሶፍት ቢንግ ኢሜጅ ክሬተር ብላችሁ ሰርች እንዳደረጋችሁ እዚህ ጋር የምታገኙትን የመጀመሪያውን ሊንክ ይሄን ትጫናላችሁ። በመቀጠል ወደምታዩት የማይክሮሶፍት ቢንግ ኢሜጅ ክሬተር ኢንተርፌስ ይወስዳችኋል ማለት ነው። ከዚህ በተጨማሪ ሙሉ ቪዲዮን ማየት ከፈለጋችሁ ማይክሮሶፍት ቢንግን በተመለከተ ሊንኩን ከላይ አስቀምጬላችኋለሁ። ይሄንን ሊንክ በመጠቀም ሙሉ ቪዲዮ ማየት ትችላላችሁ። አሁን በቀጥታ እንዴት አድርገን ለገና በዓል የሚሆኑትን ኢሜጆች ክሬት እንዴት እንደምናደርግ እናያለን። በመጀመሪያ ክሬት የምናደርገው ኢሜጅ የኢትዮጵያን ፍላግ ያካተተ እንዲሁም ደግሞ አሪፍ የሆነ ክሪስማስ እንዲሁም 3D የሆነ የክሪስማስ ኢሜጅ ያለውን ኢሜጅ ክሬት እንዲያደርግልን ነው የምናዘው። ስለዚህ ምን አይነት ሪዛልት እንደሚሰጠን እናያለን ማለት ነው። ይህንን ኢሜጅ ክሬት ለማድረግ የሚያስፈልገንን ፕሮምፕት በዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። ከዛ ላይ ማግኘት ትችላላችሁ። ስለዚህ ምን አይነት ሪዛልት እንደሚሰጠን እዚህ ጋር መተን ክሬት የሚለውን በመጫን እንመለከታለን። እንደምታዩት አሁን ኢሜጅ ክሬት አድርጎልኛል። የምታዩትን አይነት ሪዛልት ሰጥቶኛል ማለት ነው። በጣም አሪፍ የሆኑ ኢሜጆች ነው ክሬት ያደረገልኝ እንደምታዩት። ስለዚህ ከነዚህ ውስጥ አንድ የምትወዱትን ኢሜጅ ካገኛችሁ ዳውንሎድ ማድረግ ከፈለጋችሁ ኢሜጁን ሰሌክት አድርጉትና እዚህ ጋር የተለያየ አማራጭ ማየት ከፈለጋችሁ እዚህ ጋር ያለውን ከርሰር በመጫን የተለያዩትን ኢሜጆች የሰጣችሁን ሪዛልት ማማረጥ ትችላላችሁ። በመቀጠል የምትፈልጉትን ካገኛችሁ እዚህ ጋር መታችሁ ዳውንሎድ የምትላለች እቺን በመጫን ዳውንሎድ ማድረግ ትችላላችሁ። እንደምታዩት ወዲያው በፍጥነት ዳውንሎድ የሚያደርግላችሁ። ስለዚህ የምትፈልጉትን ኢሜጅ በዚህ መልኩ ክሬት ማድረግ ትችላላችሁ ማለት ነው። ስለዚህ የዚህን የመጀመሪያውን ኢሜጃችንን ክሬት ያደረግንበትን ትዕዛዝ ወይም ፕሮምፕት በዲስክሪፕሽን ቦክስ ላይ ታገኙታላችሁ። በመቀጠል ደግሞ ክሬት የምናደርገው ኢሜጅ ቤተሰቦች በአንድ ላይ ሆነው ገናን ሲያከብሩ የሚያሳይ አይነት ኢሜጅ ክሬት እንዲያደርግልኝ ነው። ያንንም የሚያከብሩት በጋርደን ውስጥ ሆነው በመናፈሻ ቦታ ላይ ሆነው ሲያከብሩ የሚያሳይ አይነት ኢሜጅ ክሬት እንዲያደርግልኝ ነው ማዘብ። ስለዚህ ምን አይነት ሪዛልት እንደሚሰጠኝ ይሄኛውንም እንመለከታለን። የዚህንም ኢሜጅ ክሬት ማድረጊያ ፕሮምፕት ወይም ደግሞ ትዕዛዝ በዲስክሪፕሽን ቦክስ ላይ ታገኙታላችሁ። የተመቻችሁ መርጣችሁ ከዛ ላይ ኮፒ አድርጋችሁ እዚህ ጋር መጣችሁ ፔስት በማድረግ ክሬት ማድረግ ትችላላችሁ ማለት ነው። አሁን እንደምታዩት ሪዛልቱ ሰጥቶናል። በጣም የሚያምር አይነት ኢሜጅ ነው ክሬት ያደረገልን። እዚህ ጋር እንደምታያቸው እስቲ እያንዳንዱን ገፍተን እንመልከት። እንደምትመለከቱት በጣም የሚያምር አይነት ኢሜጅ ነው ክሬት ያደረገልን። እዚህ ጋር የሰጠውትን አይነት ትዕዛዝ አክሰፕት አድርጎ ወይም ደግሞ ትዕዛዙን ተረድቶ ነው ክሬት ያደረገልኝ። እንደምታዩት በጋርደን ውስጥ ሆነው የተለያዩ ቤተሰቦች ቺር እያደረጉ እንዲሁም ደግሞ ከለሮቹ የታዘዘውን ከለር ዴይ ታይም እንዲሆን ቀን ላይ እንዲሆን ነበር ያዘዝኩት። ስለዚህ የምታዩትን አይነት ሪዛልት ሰጥቶኛል ማለት ነው። ስለዚህ እናንተም የምትፈልጉትን ከፈለጋችሁ እዚህ ጋር ያለውን የፕሮምፕቱን ወይም ደግሞ የምትፈልጉትን አይነት ትዕዛዝ በራሳችሁ መልኩ ሞዲፋይ በማድረግ የምትፈልጉትን ሪዛልት ይሰጣችኋል ማለት ነው። በመቀጠል የምናየው ደግሞ ቤተሰቦች በቤታቸው ውስጥ ሆነው ኢንጆይ ሲያደርጉ ገና በዓልን ሲያከብሩ የሚያሳይ አይነት ኢሜጅ ክሬት እንዲያደርግልኝ ነው የማዘብ። ምን አይነት ሪዛልት እንደሚሰጠን እንመልከት። አሁን እንደምትመለከቱት ክሬት አድርጎ ጨርሷል። ይሄም አሁን ያዘዝኩትን አይነት ዲዛይን ነው ክሬት ያደረገልኝ። በጣም የሚያምር ነው፣ ብራይት የሆነ ብዬው ነበረ። ስለዚህ በጣም ከለርፉል የሆነና የአረንጓዴ ቢጫ ቀዩን የኢትዮጵያን ፍላግ ያካተተ ኢሜጅ ነው ክሬት አድርጎልኝ የጨረሰው። እንደምታዩት ቤተሰቦች አንድ ላይ ሆነው የሚያሳይ አይነት ኢሜጅ ነው ክሬት ያደረገልኝ። የክሪስማስ በዓሉን እያከበሩ የሚያሳይ አይነት ኢሜጅ ነው ክሬት ያደረገው። በጣም አሪፍ የሆነ ከለር ዲዛይኑም ጀምሮ እንዳለ የታዘዘውን አይነት ኢሜጅ ነው ክሬት ያደረገልኝ። ስለዚህ እናንተ በዋነኛነት የሚጠበቅባችሁ ምንድነው? የምትፈልጉትን ነገር በደንብ ዲቴል አድርጋችሁ ከገለጻችሁለት በዛ መልኩ በጠየቃችሁት መልኩ ዲዛይኑን ክሬት አድርጎ ይሰጣችኋል ማለት ነው። በአራተኛ ደረጃ የምናየው ደግሞ በጣም ሌክዠሪየስ በሆነ ሆም ውስጥ ሆነው ቤተሰቦች አንድ ላይ ኢንጆይ ያደረጉ በዓሉ ሲያሳልፉ የሚያሳይ አይነት ኢሜጅ ክሬት እንዲያደርግልኝ ነው ማዘብ።
ስለዚህ እንደዚህ አይነቱን ኢሜጅ ክሬት እንዲያደርግልኝ አዝዤ ምን አይነት ሪዛልት እንደሚሰጠን እንመልከት። አሁን ላይ ደግሞ ዲዛይን ያደረገልኝን ኢሜጅ ተመልከቱት። በጣም የሚያምር አይነት ዲዛይን ነው ክሬት ያደረገልኝ። እስቲ እያንዳንዳቸው እንመልከት። ተመልከቱት ምን አይነት ውበት ያለውን አይነት ኢሜጅ ክሬት እንዳደረገ። አጠቃቀሙን በአጠቃላይ ከወንበሩ አንስቶ የአረንጓዴ ቢጫ ቀዩ እንዴት እንደተጠቀመው፣ እንዲሁም ደግሞ የገና ዛፉ ላይ የተጠቀማቸውን ኢሜጆች፣ የተጠቀመውን የሌክዠሪየስ ሆም ያልኩትንም የተጠቀመውን ቤት ተመልከቱት። ስለዚህ በዚህ መልኩ የምትፈልጉትን አይነት ሪዛልት ይሰጣችኋል ማለት ነው። ስለዚህ እነዚህ የተመቻችሁ ከሆኑ መታችሁ እዚህ ጋር በቀላሉ ዳውንሎድ ብላችሁ ማውረድ ትችላላችሁ። እንደምታዩት ነው በጣም የሚያምሩ አይነት ኢሜጆችን ነው ክሬት ያደረገው። ከመጋረጃ ጀምሮ የተጠቀማቸው ከለሮች የታዘዘውን አይነት ኢሜጅ ነው ክሬት ያደረገው። ስለዚህ እናንተ በቀላሉ እንደዚህ አይነት ኢሜጆችን ክሬት በማድረግ የምትፈልጉትን ጽሁፍ በኢሜጆቹ ላይ በመጻፍ ለምትፈልጓቸው ሰዎች የመልካም ምኞታችሁን መግለጽ ትችላላችሁ። እንዲሁም ደግሞ እንኳን አደረሳችሁ መልእክታችሁን መላክ ትችላላችሁ ማለት ነው። በመጨረሻ የምንመለከተው ደግሞ የገና በዓልን በቤታቸው ሆነው ቲቪ እያዩ የተለያዩ የገና በዓልን ፕሮግራም የተከታተሉ የሚያሳይ አይነት ኢሜጅ ክሬት እንዲያደርግልኝ ነው ማዘው። ስለዚህ ምን አይነት ሪዛልት እንደሚሰጠኝ የኛውንም እንመልከት። እንዴት አይነት ሪዛልት እንደሰጠን ተመልከቱ። በጣም የሚያምር አይነት ሪዛልት፣ ፊልም እያዩ የተዝናኑ የገና ፕሮግራም እያከበሩ የሚያሳይ እንዲሁም ደግሞ የበዓልን አይነት ድባብ ያለው ኢሜጅ ክሬት እንዲያደርግልን ያዘዝነው። ተመልከቱ ምን አይነት ኢሜጅ ክሬት እንዳደረገ። በጣም በቃ አሪፍ የሆነ የጠየቅነውን አይነት በደንብ ሊገልጽ የሚችል አይነት ምስል ነው ክሬት ያደረገልን እንደምታዩት። ስለዚህ እናንተ የምትፈልጉትን አይነት ኢሜጅ በዚህ መልኩ ክሬት ማድረግ ትችላላችሁ። ተመልከቱ ምን አይነት ሌክዠሪየስ ሆን እንደሆነ የተጠቀመው። እንዲሁም ደግሞ እዚህ ጋር የገለጽኩለት 4K ሪዞሉሽን በጣም ጥርት ያለ አይነት ኢሜጅ እንዲሰጠን እንዲሁም ደግሞ ሪያሊስቲክ የሆነ እውነተኛ የሚመስል አይነት ኢሜጅ ክሬት እንዲያደርግልኝ ያዘዝኩት። ስለዚህ የምታዩትን አይነት ሪዛልት ሰጥቶኛል ማለት ነው። ስለዚህ እናንተም በቀላሉ በዚህ አይነት መልኩ ኢሜጆችን ክሬት ማድረግ ትችላላችሁ። የምትፈልጓቸውን አይነት የኢሜጅ ዲዛይኖችን ክሬት አድርጎ ይሰጣችኋል ማለት ነው። ዋናው ነገር እናንተ የምትጠይቁበት መንገድ ስለሆነ እናንተ አጠያየቃችሁን አሪፍ አድርጋችሁ ያገለጻችሁለት ዲቴል በሆነ መልኩ ከገለጻችሁ የምትፈልጉትን አይነት የኢሜጅ ሪዛልት የምታገኙ ይሆናል ማለት ነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ቪዲዮ እንደተመቻችሁ አልጠራጠርም። ለበዓል ጓደኞቻችሁ እንዲሁም ደግሞ ለቤተሰቦቻችሁ፣ ለወዳጅ ዘመዶቻችሁ የመልካም ምኞታችሁ እንዲሁም ደግሞ የእንኳን አደረሳችሁ መልእክቶቻችሁ በእነዚህ ምስሎች ላይ የምትፈልጓቸውን ጽሁፎች በመጻፍ መላክ ትችላላችሁ። እነዚህን ኢሜጆች ክሬት ለማድረግ የተለያዩ ኮምቢኔሽን ኦፍ ወርድስን ተጠቅሜያለሁ። እናንተም በተቻላችሁ አቅም የተለያዩ የወርድ ኮምቢኔሽኖችን መጠቀም ትችላላችሁ። እንዲሁም ደግሞ ከዚህ የተሰራላችሁ ቪዲዮ አለ። እነዚህን ጽሁፎች ለመስራት የሚያስቸግራችሁ ከሆነ ሌላ ለዚህ የተዘጋጀ የአርቲፊሻል ኢንተለጀንስ ዌብሳይት አለ። chatgpt መጠቀም ትችላላችሁ፣ ወይም ደግሞ የቻት ቦቶችን መጠቀም ትችላላችሁ። እነዚህን ቻት ቦቶች መጠቀም የምትፈልጉትን አይነት ትዕዛዝ ያዘጋጅላችኋል ማለት ነው። ስለዚህ በዚህ መልኩ ማዘጋጀት ትችላላችሁ። ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ ለብዙ ሰዎች እንዲደርስ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደወል ምልክቱን በመጫን በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።